ሀገራችን በተለያዩ ጊዜያት የዓለም አቀፍ ችግር ለሆነው የአየር ንብረት ለውጥ ሰለባ ተጋላጭ ከሆኑ አገራት አንዷ ናት። በመሆኑም የችግሩ አሳሳቢነት በውል በመረዳት በኢኮኖሚዋ በማይበገር የአረንጓዴ ኢኮኖሚ ልማት ላይ መሰረት በማድረግ እየሰራች ትገኛለች። በዓለም አቀፍ ደረጃ ይህንን አስተሳሰብ በማስተጋባትና አቅሟን በሚፈቅድ መልኩ በቁርጠኝነት በመንቀሳቀስ ትገኛለች። በህዝቦቿ ለዘመናት ከተጋረጡባት ድህነት ኋላቀርነት ለመውጣት በልዩ ልዩ መስኮች ያላሰለሰ ጥረት እያደረገች ትገኛለች። ከልማት መስኮች አንዱ በሆነው የተፈጥሮ ሀብትም ስራ በየአመቱ በሚሊዮን የሚቆጠር ህዝብ እየተሳተፈ ይገኛል። እንደ ሌሎች የሀገራችን አካባቢዎች ሁሉ የጎንደር ከተማ አስተዳደር ነዋሪዎች የአካባቢያቸውን የተፈጥሮ ሀብት ለመጠበቅ የራሳቸውን አስተዋጽኦ በማበርከት ላይ ይገኛሉ። ከጥር አንድ ቀን ጀምሮ እየተካሄደ ባለው የተፈጥሮ ሀብት ስራ የሴቶችን ተሳትፎ ከ50 በመቶ በላይ እንደሆነ ከምንጊዜውም በላይ በቁርጠኝነት ስራቸውን ማከናወናቸውን የተፈጥሮ ሀብት ስራቸው ላይ ሲሳተፉ ካገኘናቸው ሴቶች አስተያየትና ከከተማ አስተዳደሩ የግብርናና የአካባቢ ጥበቃ መሬት አጠቃቀም መምሪያ ያገኘነው መረጃ ያመላክታል። የተፈጥሮ ሀብት ስራ እየተጠናከረ የሄደውን የህዝባዊ ንቅናቄ አጠናክሮ በመቀጠል ከአመራሩ አካላትም ከግብርና ባለሙያዎችና ከሌሎች ባለድርሻ አካላት ሊሳተፉ ይገባል። ከአየር ንብረት ለውጥ ጋር የተመጣጠነና የተቀናጀ የተፋሰስ ልማት ስራ የአረንጓዴ ልማት ትግሉን በሚጠበቀው በዘላቂነት ልናከናውነው የሚገባ ተግባር ነው። በጎንደር ከተማ አስተዳደር በሚገኙ 11 የገጠር ቀበሌዎች የዘንድሮ የተፈጥሮ ሀብት ስራ በህዝባዊ ንቅናቄ እየተከናወነ ይገኛል። ያው በዚህ በቀበሌያችን ምክንያቱም ተፈጥሮን መጠበቅ የወጣቶች ድርሻ ስለሆነ ማለት ነው። አባቶቻችን ከዚህ አድርሰው የሰጡንን ቦታ የተላላጠውን እንደገናኛ በመጠገንና ጥሩ ለማፈሮች እንዲኖሩና የተፈጥሮ ደንን ለመንከባከብ በሚል መንፈሳዊ እርካታ እንድናገኝ ብሎም ለሀገራችን የአየር ንብረት ለመቀየር በሚል ያው በተፈጥሮ ሀብት ሲሰራ የተገኘው ለውጥ ምክንያቱም አንዳንድ ዝም ብለው ራቁታቸው የነበሩ ቦታዎች ደን በመትከል ደናማ ያው ደን ይኖራቸዋል፣ አካባቢው ደስ ይላል። ውሃም እንደገና እጥረት የነበረው ውሃ ይፈልቃል። በዚህ አካባቢ ለምሳሌ የተጎራረዱ መንገዶችን በመስራት በጋ ላይ መኪና እየተንቀሳቀሰ አንዳንድ ቦታዎች ለምሳሌ አንሾ ሚካኤል ቤተክርስቲያን ይገባል። ልክ እሱ አሁን ክረምት ላይ ሲጎረድ በጋ መስከረም አካባቢ እንጠግነዋለን። ያኔ ወደ አንሾ ሚካኤል ለቤተክርስቲያኑ አቅርቦት አንዳንድ አቅርቦቶችን እንዲያቀርብ እናደርጋለን ማለት ነው። ወጣቱ አካባቢውን ለመጠበቅ ያው ቢያንስ ያለውን ዛሬ አባቶቻችን እዚህ ያደርሱ የሰጡን ማለት ነው የሰጡን ሀብት የእኛ ብለን እጽዋቶችን በመትከል ሁሎችን በቃ የራሳችን ድርሻ በመወጣት እንደ ሀገር ወጣቱ ትልቅ አላማ እንዳለውና በጣም ተነሳሽነት እንዲኖረው በዚሁ መልእክቴን ያስተላልፋለሁ ማለት ነው። ለችግኝ ተከላ አንድ የምሰጠው አስተያየት በዚሁ ችግኝ ተከላው በጣም በውስጣችን ያለ ነገር ቢኖርም ግን ችግኝ ተክለን ብቻ ዝም እያልን ምክንያቱም በወቅቱ እንደገና ተተክለው ማለት ነው እንክብካቤ ካልተደረገላቸው ይደርቃሉ። ለምሳሌ መስከረም አካባቢ ይኮተኮታሉ፣ ይታጠራሉ፣ ከብት እንዳይገባባቸው ይከለከላሉ ምናምን። እነሱን በጣም በቃ መትከሉን ሁሌም እንተክላለን፣ ግን አቅርቦቱ ላይ እንትኑ ላይ ማለት ነው አጥር መኖር አለበት፣ ውሃን መጠጣት አለበት። ለዚሁ በዚሁ ለግብርና ባለሙያዎች የማስተላልፈው መልእክት እንደ ጥያቄ ነው የማቀርበው። ለምሳሌ የአትክልት ማጠጫ አካባቢ እንትን ቢሰጥን ፕሮጀክቱ እቃውን ማለት ነው ቢሰጡን እኛ ወጣቶች ተደራጅተን ብናጠጣ ለውጥ እናሳያለን ማለት ነው። እኔ በሴቶች ወክዬ የምናገረው ነገር ሴቶችን እኩል እንደ ወንዱ ሴቱ ስለሚሰራ ተፋሰስን ለመቆጠብ ውሃንም ለማጎልመስ ሲል ሴቱም ሆነ ወንዱ እኩል ወጣቱ እኩል ይሰራል። በጣም ጥሩ ነው፣ ለውጡ ነው። ከውጤቱም አንጻር ከአዝመራውም ሆነ ከውሃ ሆነ ማጎልመስ ከዚህ በጣም በተፈጥሮ ወደ ኋላ ደግሞ ተፈጥሮ የወጣቱ ንብ ማርበብ በጀርባ አለ፣ በሱም ጥቅሙ ተገኝቷል። የሴቶች ተሳትፎ በይበልጥ እኩል በኩል ነው የሚሰሩ። ዛሬ ሴት እኩል ነው የሚሰራ ከወንዶች ጋር። አሁንም ጎንብተው የሚገኙ አማካይ ሴቶች ናቸው። ከዚህ ተፈጥሮ ተፋሰስ የሚገኙ ለመስራት ደስ ሲለን ብቻ አፈራችን ውጭ እንዳይሄድብን ለእኛ ጥቅም እንዲሰጠን ብለን
እርከናት ተፋሰሳችን እንደሄደ አፈራችን ደስ ይለናል። ህሉም ይው ሁሉም በሁለመናውም ደስ ብሎነ ነው ምንሰራው። አዝመራው እየጨመረ ነው። ለሴቶቹ እንግዲህ ሴቱም ወንዱም ባንድ እንዲሰራ ደስ እንዲለነ ነው። ሌላ ምን አለ? በተፈጥሮ ሀብት እዚህ ቀበሌ ላይ ህብረተሰቡ ግንዛቤ ያለው ያው ስራ ለመጀመር ያሰብነው ጥር 15 ነበር። በአንዳንድ ምክንያቶች ወደ የካቲት 6 መጧል። አሁን የካቲት 6 ጀምረን ነው እየሰራን ያለ። አጠቃላይ ለመስራት የወሰነው ቀን 30 ቀን ነው። ከዚህ በኋላ የተወሰኑ ቀኖች እንገፋለን። ካሁን በፊት ወደ 12 ቀን አካባቢ ነው የሰራ ነው ማለት ነው። ሌላው ተፋሰሳችን ሆኩረ መረም ይባላል። ይህ ተፋሰስ 331 ሄክታር ነው። የዛሬ አመትና የዛሬ 2 አመት የተወሰኑ ሰርተናል። ካሁን ወደ 80 ሄክታር አካባቢ ነው በዚህ አመት የሚጠበቅብና ማለት ነው። በቀበሌው እስካሁን ድረስ ሁለት ተፋሰስ ነው ያለ፣ ሆኩረ መረምና አንገረብ ተፋሰስ። አዎ ያ ምንድን ነው የመጣው ለውጥ? አሁን ስናየው በተጨባጭ ስናየው ምንጮች ጎልብተዋል፣ የምንጮች አቅም ጨምሯል። ምርትና ምርታማነትም ቢሆን በአንጻራዊ ድሮ ከነበረው በጣም የተሻለ ነገር ነው ያለው። ህብረተሰቡ አሁን ድሮ ከነበረው ስናየው በጣም የተሻለ ነገር ነው ያለው። እዚህ ቀበሌ ላይ እርከን መሰራት ከጀመረ እጅግ በጣም ቆይቷል። ከዚህ በፊት የነበረው ምንድን ነው ድሮ በድጎማ እየተሰራ እያለ ሲሰራ ነበር። ያነ ሲፈርስ የነበረበት ሁኔታ ነው ያለ። አሁን ግን አይፈርስም። አርሶ አደሩ ከአመት አመት እየጠገነው ነው የሚሄደው። አሁን እየሰራነው ፊዚካል ስራ ክረምት ላይ በርከኖች በተለያየ ማለት በተወሰነ ስፔሲንግ ወይም በተለያየ ርቀት ምርትና ምርታማነትን የሚጨምሩ ተክሎችን እንተክላለን። ለምሳሌ እንደ ምሳና አይነት ያሉ ጎን ለጎን ደግሞ ለእንስሳት መኖነት የሚያገለግሉ ማለት ነው። አሁን ከህብረተሰቡ ምንድን ነው አሁን ትልቁ ነገር መሆን ያለበትኝ አሁን እንደኛ አካባቢ መስራት ብቻ ነው አይጠበቅም። አሁን ይጠበቃል ተብሎ ብዙ ጊዜ የሚታሰበው ህብረተሰቡ ግንዛቤ ያለው የወል መሬቶች ነው። ግን መሆን ያለበት ምንድን ነው የእርከን ስራ ከተሰራ በኋላ የእርሻ መሬትም ቢሆን ከንክኪ ነጻ ሆኖ ነው መጠበቅ ያለበት። እንደዛ ካልሆነ እስከ መቼውም ቢሆን ሊያገግም አይችልም። በከተማ አስተዳደሩ ልግግጦሽን በመቀነስ የተፈጥሮ ሀብት ስራውን መስኖ በማቀናጀትና የአካባቢ ስነ ምህዳር መሰረት ያደረገ ተጠቃሚነት ቴክኖሎጂ በመጠቀም ተግባሩን በመፈጸም ላይ ይገኛል። የከተማ አስተዳደሩ የተፈጥሮ ሀብት ልማትን ለመንከባከብ በሁሉም በተፈጠሩ አካባቢዎች ውጤታማ በሆነ መንገድ ለማከናወን ሁሉም የዘርፉ ተወያዮች ጥራቱን የጠበቀ የአሰራርና የልማት ሰራዊት አደረጃጀት ተደግፈው የበቃ ውጤት ማስመዝገብ ይጠበቅባቸዋል። የአፈር ለምነትን በመጠበቅ ውሃን በማሰባሰብ የተቀናጀ የተፋሰስ ልማትን በማጠናከር ድርቅን ሊቋቋሙ የሚችል የተፈጥሮ ሀብት ልማት ስራ እንዲኖር አልመን መስራት ይኖርብናል። በዚህ አመት እንግዲህ ጎንደር ከተማ በዙሪያ ባሉት 11 የገጠር ቀበሌዎች የተፈጥሮ ሀብት ልማት ስራን ከየካቲት የመጀመሪያው ሳምንት ጀምሮ በሁሉም ቀበሌዎች በተለያየ ደረጃ ፈጥነው ወደ ስራ የገቡ ቀበሌዎች አሉ። በተወሰነ ደረጃም ደግሞ ትንሽ ጊዜ ወስደው የጀመሩም ቀበሌዎች አሉ። ግን በሁሉም የገጠር ቀበሌዎች የተፈጥሮ ሀብት ልማት ስራው በከፍተኛ የህዝብ ንቅናቄ ወንዶችም ሴቶችም ሁሉም አቅማቸው የፈቀደ ጉልበት ያላቸው በሙሉ በስራው ላይ በመሳተፍ ከፍተኛ የሆነ የተፈጥሮ ሀብት ልማት ስራ እየሰሩ ያሉበት ሁኔታ ላይ ነው የምንገኘው። በዛሬው እለት አንቸው በሚባለው ቀበሌ የተፈጥሮ ሀብት ልማት ስራ ለመስራት በእቅድ ከተለዩት ተፋሰሶች በአንዱ ነው የምንገኘው። እንግዲህ እንዳያችሁት በስፋት ህብረተሰቡ ወጥቶ ይህን የተፈጥሮ ሀብት ልማት ስራ በከፍተኛ ጥራትና በስፋት እየሰራ ያለበት ሁኔታ ነው ያለው። አካባቢውን በስፋት እንደምትመለከቱት ከፍተኛ ተዳፋትነት ያለው ቦታ ነው። ይህን ተዳፋትነት ያለው ቦታ ካለፉት አመታት ጀምሮ በዚህ አመት ደግሞ በከፍተኛ የህዝብ ንቅናቄና ተሳትፎ መስራት በመቻላቸው ምክንያት ከዚህ ቀደም እየደረቁ የነበሩ ምንጮች ሁሉ መውጣትና የመታየት ሁኔታ የደረሰበት ደረጃ ነው ያለው። ከዚህ ውጭ ግን ይሄን የተፈጥሮ ሀብት ልማት ስራ ይበልጥ ዘላቂና ውጤታማ ለማድረግ በተለይ ሰብል ልማት ስራችንና ሌሎችም የአግሮ ፎረስትሪ ስራችን ውጤታማ ለማድረግ የሚቻለው ስነ ህይወታዊ በሆነ ዘዴ መጠበቅና መንከባከብ የሚቻልበት ሁኔታ ሲኖርም ጭምር ነው። ይሄን እንግዲህ ከማህበረሰቡ ጋራ እየተግባባን በአካባቢ ካሉ አመራሮችና ባለሙያዎች ጋራ እየተመካከር ይበልጥ ውጤት ማምጣት የሚችልበትን ሁኔታ እናመቻቻለን ማለት ነው። በተመሳሳይ መልኩም መምሪያው አስፈላጊ ናቸው የሚባሉ የችግኝና የደን ውጤቶችን በክረምቱ መርሃ ግብር ለተፋሰሶቹና ለአርሶ አደሮቹ በማሰራጨት ይሄ የተገነባ የተፈጥሮ ሀብት ልማት ስራ
የበለጠ ዘላቂና ውጤታማ ሊሆን የሚችልበት ሁኔታን ለማመቻቸት ነው እንግዲህ በእኛ በኩል እያሰብንና አቀደንም ተግባራዊ ለማድረግ በማሰብ ላይ ያለ ነው። በዚህም መሰረት በጣም በርካታ ችግኞች በየአካባቢው የአየር ንብረት መሰረት ያደረጉ የተዘጋጁበት ሁኔታ ነው ያለው። እነዚህ እንግዲህ ወደ ልማት በሚገቡበት ሰዓት የአየር ንብረትን የማይበገር ኢኮኖሚ ከመገንባት ጋር በተያያዘ መልኩ አንቾ ቀበሌም ሆነ ሌሎቹ አካባቢ ውጤታማ ስራ ለመስራት ጥረት እያደረጉ ያሉበት ሁኔታ ላይ እንገኛለን። ይሄ የተፈጥሮ ሀብት ልማት ስራ ካለፉት አመታት ጀምሮ ጥሩ መሰረት ያለውና ህዝቡም በክህሎቱም በልምዱም በተሳትፎም የተሻለ ደረጃ ላይ እየደረሰ ያለበት ሁኔታ ነው ያለው። ትልቁ ቁም ነገር የተፈጥሮ ሀብት ልማት ስራ በምንሰራበት ስራ ሰዓት በእያንዳንዱ ተፋሰስ የሰብል ልማት ስራችን፣ የእንስሳት ሀብት ልማት ስራችን እና ሌሎች የመስኖ ሀብት ልማት ስራችን ውጤታማ ለማድረግ ታቅዶ የሚሰራ ተግባር እንደመሆኑ መጠን ይህን ስራ የበለጠ ዘላቂና ውጤታማ ለማድረግ እንግዲህ እዚህ ቀበሌ ላይ ዛሬ የቀበሌው አመራሮች ያረጋገጡልን እስከ መጋቢት አጋማሽ ድረስ በዚህ ስራ ለመሰማራት አስበዋል። ስለዚህ ቀሪ ናቸው የሚባሉ ስራዎችን ይበልጥ ጥራት እንዲኖራቸውና የቀሩ ስራዎችን ደግሞ በስፋትም በመስራት ለማጠናቀቅ የህዝቡ ተሳትፎ አሁን በጀመረው መልኩ የበለጠ በአደረጃጀቱ እየወጣ ውጤታማ ስራ ለመስራት ከዚህ ቀደም ያደርግ የነበረውን ነገር ይበልጥ አቀናጅቶና አስተባብሮ ወደ ስራ በመግባት ውጤቱን የበለጠ የተሻለ ደረጃ ላይ ለማድረስ ጥረት እንዲያደርግ ነው መልእክት ማስተላለፍ የምፈልገው።